ሰላም ሰላም እንደናችሁ ውድ ነው የተከበራችሁ ቻናላችን ተከታታዮች እንደናችሁ ልኝ ባለፈው በሰሩት ቪዲዮ አብዛኞቻችሁን ስራልን ይያላችሁ ብር ገባል አልገባልም ወይ ብላችሁ ስራልኝ ይያላችሁ ስለነበረ ነው እግዚአብሔር ይመስገን እኔ ብሩን ተቀብያለሁ ከተቀበልኩኝ ቆየው ቪዲዮ ለመስራት ስላልተመቸኝ ነው ይቅርታ ጠይቃለሁ ማለት ነው እንደምታዩት ከፊያስ ላይ ብሬን ተቀብያለሁ ማለት ነው አያችሁት አይደል ዲስክ ከስተመር ይሃቭ ሪሲቭ ኢቲቪ 500 ብር 500 ብር ተቀብያለሁ ማለት ነው ከፊያስ 500 ብር ተቀብያለሁ ገብቶልኛል ማለት ነው አሁን ላይ ደግሞ ምን አዲስ ፊቸር መጥቷል አዲስ ማለት በባንክ ነበረ በባንክ ብዙ ሰዎች አጭበርብሯል በጣም ብዙ ሰዎች አጭበርብሮ ነበረ ወደ አራት ኤጀንቶች ብዙ ብር አጭበርብሮ ነበረ እና እንደዛም ሆኖ ፊያስ በነሱ ላይ ግምገማ ያደረገ ነው እንዲታሰሩ ሰዎችም እየፈለጋቸው ስለሆነ እናንተ ብራችን ቆየ ለምንድነው ብላችሁ አትጨነቁ ፊያስ ብራችሁን ይከፍላችኋል አሁን በዚህ ሳምንት ውስጥ አሁን ዛሬ ከዛሬ ሁለት ቀን በኋላ ፊያስ ቢሲሊቲ መክፈል ይጀምራል ማለት ነው እሺ ላሳያችሁ ቴሌግራማችን ላይ እንገባ ከዛ ከገባን በኋላ እንደምታዩት ምኑ ጋ ነው መንገበው ተከክለኛው ፊያስ ኤልሳ 88 ሚሊዮን ተንገባልን ተከክለኛ የሷ ተከክለኛ አካውንት እንትኖ ነው ቴሌግራም ቻናሏ ይሁን እንደምታዩት ይሄ ዛሬ 5 ሰዓት ካያል የተለቀቀ ነው እንደምታዩት ይሄ ምንድነው የሚለው መሰላችሁ በዚህ ሳምንት በለቀቀን ውስጥ በሲሪቲ መከፈልን ጀምራ አውቶማቲካሊ እሺ ይሁን እንደምታዩት ያጭበረብሯት ናቸው ምስጋና ደሳለኝ ባንኮ ፋቢሲና ይሁን ያጭበረበሩ ኤጀንቶች ናቸው ይሁን እንደምታዩት ፓስፖርቱም አለ ያጭበረበሩ ኤጀንቶች ይሁን እንደምታዩት ይሄም ያጭበረበረ ኤጀንት ነው እና እኔ ለላችሁ የፈለኩት ባጭሩ ምንድነው ብራችሁ የማይገባላችሁ ይሄ እነኚህ ያጭበረበሩ ኤጀንቶች ይሄ ሐሽም የሚባለው አጭበርብሯታል ማለት ነው ኤልሳ ለዛ ነው ብራችሁ እየቆየ ያስቸግራችሁ እና ሰክሰስ ይላል ብራችሁ ሰክሰስ ብሎ ያገባላችሁ እነሱ ናቸው ሰክሰስ እንዲል አርግተው እነሱ ብሩ እየዘረፉ ማለት እና አሁን ማንኛው ነገር ደግሞ ምንድነው ይሄ አሪፍ ዜና ነው የመጣልን በዚህ ሁለት ቀን ውስጥ በዩሲዲቲ መክፈል ይጀምራል ማለት ነው አውቶማቲካሊ በዩሲዲቲ መክፈል ይጀምራል ዩሲዲቲ መክፈል ይጀምራል ማለት ነው በዚህ ሁለት ቀን ውስጥ ታዲያ ከእናንተ የሚጠበቀው ምንድነው ይህን ቻናል ሰብስክራይብ በማድረግ ቢሰቢኑ እንደዚህ አሪፍ ቁም ነገር ይዤላችሁ መጣለሁ ከእናንተ የሚጠበቀው ይህን ቻናል ሰብስክራይብ ያደርጋችሁ አበረታቱኝ ለብዙዎች እንዲደርስ ሼር አድርጉ ፊያስ ይሄ ቪዲዮ በጣም ጠቃሚ ነው ለብዙ ሰዎች እንዲደርስ ሼር አድርጉልኝ ምክንያቱ ለምን እንደሆነ መሰላችሁ ዛሬ ፊያስ ላይ ሰው ብዙ ሰዎች አይሰራም ፊያስ ይያሉ ታስካቸውን እየሰሩ ስላልሆነ እባካችሁ ላለው ሰብስክራይብ ያደርጋችሁ ሼር አድርጉ ላልደረሰ እንዲደርስ ሼር አድርጉ በሌላ ቪዲዮስ ከመንገናኝ መልካሙን ሁሉ መኝላችኋለሁ ሰብስክራይብ ማድረግ እንዳይረሳ ባይ